ማየት የሚባለው ነገር ሊሆን የሚችለው እግዚአብሔር ሲያሳይ ሰው ደግሞ በመንፈስ ሆኖ ሲያይ ነው ብለናል። እግዚአብሔር ብርሃን ሲሰጥ ሰው ደግሞ በመንፈስ ሆኖ አይኑን ሲከፍት የመጀመሪያው ክፍል ላይ ከመዕራፍ 1 ላይ እንደመግቢያ ማየት መመስከርና መጽናት በሚል ለማየት ሞክረናል በጥዋቱ ክፍል። ከዛ በኋላ አሁን ደግሞ መሲ ሰባቱ አብያተ ክርስቲያናት በሚል በዛ ዘመን የነበሩትን አብያተ ክርስቲያናት በመመልከት ያሁኑን ዘመን ተወሰነ ሊያመለክተን ሞክሯል። እግዚአብሔር ይባርከው። በጣም ጥሩ ጊዜ ነበርን። አሁን ደግሞ ስልጣንና አዳኝነት በእግዚአብሔር እይታ ብለን ምዕራፍ 4 እና 5 እንቀጥላለን። ስልጣንና አዳኝነት በእግዚአብሔር እይታ። ይሄን ፕሮግራም ስናዘጋጅ አንዱ ያሰብነው የነበረው ምናልባት ምዕራፍ 2 እና ምዕራፍ 3 ላይ እንደው አተኩረን ሌላውን ክፍል ተወት አድርገን እሱ ላይ እናተኩር ወይ ብለን አስበን እውነት ነው የመጽሐፉ ፍሎው ግን በጣም ያጓጓል። ምን ማለት ነው? በተለይ ከእናንተ ሁኔታ አንጻር ሲታይ ማለት ነው። ምዕራፍ 1 ላይ ቀደም እንደተመለከትነው ዮሐንስ እንደ ዩኒቨርሳል ስኮፕ ያየው ማን ነው ብለናል? ኢየሱስ ክርስቶስን ነው። ዮሐንስ ያየው ኢየሱስ ክርስቶስን በማየት ነው የጀመረው። ቀጥሎ ኢየሱስ ክርስቶስን ከገለጠልን በኋላ ኢየሱስ ክርስቶስ ደግሞ ማሳየቱን የጀመረው ደግሞ ከአብያተ ክርስቲያናቱ ነው፣ ከራሳቸው ነው ማየት እንዲጀምር ማለት እንዲቀጥሉ ያደረገው። ከዛ ከምዕራፍ 4 ጀምሮ ያለውን ስትመለከቱ በጣም ሰፋ ያለ እይታ እና ዓለማቸውንም አካባቢያቸውንም እንዲያዩ የተደረገበት መጽሐፍ ነው። ይሄንን ስናደርግ እውነት ነው እናንተን ራሳችሁን ለማሳየት ቅድም መሳይ ሞክሯል። ካሁን በኋላ ምን መለከታቸው ነገሮች አሁን ያለንበትን ብቻ ሳይሆን የእናንተንም የወደፊት ሁኔታ አስበን ለማድረግ ምን ሞክረው ነው። ምክንያቱም እናንተ ደግሞ ከተወሰነ ጊዜ በኋላ ግራጁዌት ታደርጋላችሁ፣ የተለያዩ ቦታዎች ትገባላችሁ። በቃ እግዚአብሔር በጣም ብዙ ፊውቸር ስላላችሁ አሁንም ያለውን ነገር የወደፊታችሁንም ያሰብን ነው ምን እናገረው ማለት ነው። ይሄን ታሳቢ ባደረገ አይነት መልኩ እናደርጋለን ማለት ነው። ስልጣንና አዳኝነት በእግዚአብሔር እይታ። እስቲ እንዳደረግነው አሁንም ቆመን ምዕራፍ 4 ከቁጥር 1 እስከ 11 ድረስ እናነባለን። መጀመሪያ ትንሽ ዲስከስ እናደርግና መሃል ላይ ደግሞ አስቆማችሁና ምዕራፍ 5ን ደግሞ እናነባለን። ምዕራፍ 4 ከቁጥር 1 እስከ 11 ድረስ ያለውን አብረን እናነባለን። መጽሐፍ ቅዱስ ያያዛችሁም ያለያዛችሁም አብረን እናነባለን። በደንብ እንድትከታተሉን እንፈልጋለን። እንደዚህ ይላል፣ ከዚያ በኋላ አየሁ ብሎ ነው የሚቀጥለው። ከዛ በኋላ አየሁ እነሆም በሰማይ የተከፈተ ደጅ፣ እንደ መለከትም ሆኖ ሲናገረኝ የሰማሁትን ፊተኛው ድምፅ ወደዚህ ውጣና ከዚህ በኋላ ሊሆን የሚያስፈልገውን ነገር አሳይሃለሁ አለ። ወዲያውም በመንፈስ ነበርኩ፣ እነሆም ዙፋን በሰማይ ቆሟል፣ በዙፋኑም ላይ ተቀማጭ ነበር። ተቀምጦም የነበረውም በመልኩ የኢያስጲድና የሰርዲኖን እንቁ ይመስል ነበር። በመልኩም መርገድን የመሰለ ቀስተ ደመና በዙሪያው ነበር። በዙፋኑም ዙሪያ 24 ዙፋኖች ነበሩ። በዙፋኖቹም ላይ ነጭ ልብስ ለብሰው በራሳቸውም የወርቅ አክሊል ደፍተው 24 ሽማግሌዎች ተቀምጠው ነበር። ከዚያም ነበረ ከዙፋኑም መብረቅና ድምጽ ነጎድጓድም ይወጣል። በዙፋኑም ፊት 7 የእሳት መብራቶች ይበሩ ነበር። እነርሱም 7ቱ የእግዚአብሔር መናፍስት ናቸው። በዙፋኑም ፊት ብርሌ የሚመስል የብርጭቆ ባህር ነበር። በዙፋኑ መካከል በዙፋኑ ዙሪያ በፊትና በኋላ አይኖች የሞሏቸው 4 እንስሶች ነበሩ።
ፊተኛውም እንስሳ አንበሳን ይመስላል ሁለተኛውም እንስሳ ጥጃን ይመስላል ሶስተኛውም እንስሳ እንደ ሰው ፊት ነበር አራተኛውም እንስሳ የሚበረው ንስር ይመስላል አራቱ እንስሶች ያንዳንዳቸው 6 ክንፎች አሏቸው አሏቸው በዙሪያቸውና በውስጣቸውም አይኖች ሞልተውባቸዋል ቅዱስ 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 የነበረውና ያለው የሚመጣውም ሁሉን የሚገዛ ጌታ አምላክ እያሉ ቀንና ሌሊት አያርፉ እንስሶቹም በዙፋኑ ላይ ለተቀመጠው ከዘላለምም እስከ ዘላለም በሕይወት ለሚኖረው ለርሱ ክብርና ውዳሴ ምስጋናን በሰጡ ጊዜ 24 ሽማግሌዎች በዙፋኑ ላይ በተቀመጠው ፊት ወድቀው ከዘላለም እስከ ዘላለም በሕይወት ለሚኖረው እየሰገዱ ጌታችንና አምላካችን ሆይ አንተ ሁሉን ፈጥረሃልና ስለ ፈቃድህም ሆነዋልና ተፈጥረውማልና ክብር ውዳሴ ኃይልም ልትቀበል ይገባሃል ክብር ውዳሴ ኃይልም እያሉ በዙፋኑ ፊት አክሊላቸውን ያኖራሉ ይላል እግዚአብሔር አምላክ የተባረከ ይሁን እግዚአብሔር እንዲያስተምረና አጭር ጸሎት አድርገን እንቀመጣለን ጌታ ሆይ እናመሰግናለን ስለነበረን ጊዜ ሁሉ ተመስገን ጌታ እግዚአብሔር ሆይ አሁንም አይኖቻችንን ክፈት ጆሮአችንን ክፈት አንተ የምትወደውን ነገር ማየት እንድንችል እርዳን አንተ የምትወደውን ነገር መስማት እንድንችል እርዳን ይሄ ደግሞ የህይወት ለውጥ ያምጣልን ምስክር ያድርገን ያጽናን በጌታ በኢየሱስ ስም አሜን አሁን ምን ከፈፋፈለውን ክፍል ስንጀምር አንድ እዚህ ሀገር አይደለም ሌላ ሀገር የሆነ ታሪክ በመናገር ነው መጀመረው እጭ ሀገር ነው እና አንድ ቤተሰብ መካከል አንድ ትንሽ ልጅ የ4 የ5 አመት ልጅ የሚሆን ቤተሰቡን በጣም አንድ ነገር እንዲያደርጉለት በጣም ይፈልጋል ምንድነው እንዲያደርጉለት የሚፈልገው የቤት እንስሳ በተለይ ውሻ በጣም ስለሚወድ ውሻ እንዲገዙለት ይፈልጋል የቤት ውሻ ማለት ነው ትንሽ ያለች አይደል ቤት ውስጥ የምትሆን እንደሱ አይነት ውሻ እንዲገዙለት ይፈልጋል እና እንዲገዛለት የሚፈልገውን ውሻ ግን ለቤተሰቡ ተናግሮ ለማስገዛት አልቻለም ምክንያቱም አያማሃል አስም ያመጣል ምናምን ብለው ቤተሰቦቹ ይከለክሉታል ከዛ በኋላ በጣም ያዝናል አሁንም ይጠይቃል አሁንም ያዝናል አሁንም ይጠይቃል አሁንም ያዝናል በኋላ ላይ አንድ ቀን የራይን መጽሐፍ ምዕራፍ 4ን እያነበበ ይሄን ክፍል ያገኛል እና ዙፋን አለ በዙሪያው ደግሞ እንስሶች ነበሩ ከዛ በኋላ በጣም ይገርመውና እኔ ነኝ ዲቮሽን ማካፍለው ይላል ቤት ውስጥ ከዛ ይሄንን ያነብና እዚህ ክፍል ላይ ምንድነው ምን መለከተው ብሎ ይጠይቃል ዙፋን ይሉታል ዙፋኑ ላይ ማን ነው ያለው እስቲ ተናገሩ ይላል እንጃ እግዚአብሔር ይመስላል ምናምን ይሉታል እናትና አባቱ እሺ ዙፋኑ ላይ ልክናችሁ እግዚአብሔር ነው የተቀመጠው ዙሪያው ደግሞ ያሉት ደግሞ ምኖች ናቸው ይላቸዋል እንስሳቶች አያችሁ እግዚአብሔር ራሱ የቤት እንስሳ አለው አላቸው ስለዚህ መጽሐፍ ቅዱሳዊ ነው ለእኔ ብትገዙ አይነት ማለት እዚህ ቦታ ላይ ስለ እንስሶቹ አይደለም ወደ በዋናነት የሚናገረው በዙፋኑ ላይ ስለተቀመጠው ነው እግዚአብሔር አምላክ የተባረከ ይሁን አሁንም ዮሐንስ ማየቱን ቀጥሏል ምዕራፍ 4 ላይ ይሄ መጽሐፍ ስለ ማየት ነው ስለ መመስከር ነው ስለ መጽናት ነው ብለን ነበር አይደለ አሁንም ገና ምዕራፍ 4 ሲጀምር ምን ብሎ ነው የሚጀምረው ከዚያም በኋላ ምን አለ አየሁ ብሎ ነው የሚጀምረው ከዚያም በኋላ አየሁ ምንድነው ያየው እነሆም በሰማይ የተከፈተ ደጅ እንደ መለከትም ሆኖ ሲናገረኝ ሰማው ማን ነው ሲናገረኝ የሰማው ፊተኛው ድምጽ ምዕራፍ 1 ቁጥር 10 ላይ ይሄ ድምጽ ተናግሮት ነበር ቅድም አላነበብነው ዞር ብለን እስቲ ምዕራፍ 1 ቁጥር 10 እናንብብ በጌታ ቀን በመንፈስ ነበርኩ በኋላዬም የመለከትን ድምጽ የሚመስል ታላቅ ድምጽ ሰማው እንዲሁም የምታዩን በመጽሐፍ ጽፈ ወደ አብያተ ክርስቲያናቱ ጽፍ ያለው ያው ድምጽ ራሱ አሁንም ምንድነው የሚለው ወደዚህ ውጣና ከዚህ በኋላ የሚያስፈልገው ነገር ሊሆን ያለው ነገር አሳያለሁ ይሏል ከዛ መልሱ ምን ነበር ወዲያውን በመንፈስ ነበርኩ ይላል
ምን ማለት ነው? የመጀመሪያው ክፍለ ጊዜ ላይ በደም ከተከታተላችሁኝ ማየት የሚባለው ነገር ሊሆን የሚችለው እግዚአብሔር ሲያሳይ ሰው ደግሞ በመንፈስ ሆኖ ሲያይ ነው ብለናል። እግዚአብሔር ብርሃን ሲሰጥ ከዛስ ሰው ደግሞ በመንፈስ ሆኖ አይኑን ሲከፍት ወዲያውም በመንፈስ ነበርኩ እነሆም ዙፋን በሰማይ ቆሟል በዙፋኑም ላይ ተቀማጭ ነበር ይላል። ሁላችንም እንደምናቀው ዙፋን ስልጣንን የሚያመለክት ምሳሌ ነው። በዚህ ራእይ እግዚአብሔር ለዮሐንስ ስለ ስልጣን እይታን ነው የሚሰጠው። ይህ ደግሞ ዮሐንስ ለባሪያዎቹ ያሳየና ይመሰክር ዘንድ ነው እይታ እየሰጠው ያለው። መጽሐፉን ገና ስንጀምር መጀመሪያው ክፍል ላይ ምንድን ነበር ያልነው? እግዚአብሔር ለባሪያዎቹ ሊያሳይ የፈለገውን ነገር ለዮሐንስ ያሳየዋል፣ ዮሐንስ ደግሞ ይመሰክርላቸዋል። አሁንም ዮሐንስ ያየውን እየመሰከረላቸው ነው ለሰባቱ አብያተ ክርስቲያናት። ስለምንድን ነው የሚመሰክርላቸው? ስለ አራቱ እንስሶች ወይም ስለ ሌሎች ነገሮች አይደለም፣ በዙፋኑ ላይ ስለተቀመጠው አሁንም ይመሰክርላቸዋል። ከስልጣኖች ሁሉ በላይ ስለሆነው ስልጣን ይመሰክርላቸዋል። አሁን ካነበብነው ክፍል ከምዕራፍ 4 ቁጥር 2 እስከ 11 እግዚአብሔር ለዮሐንስ ስለ ስልጣን ትክክለኛውን እይታ አስደናቂ በሆነ መልኩ ያሳየዋል። ሲያሳየው እንመለከታለን። ይህን ከማየታችን በፊት ግን ዮሐንስ ያየውን የስልጣን አይነት ከመመልከታችን በፊት ግን በዘመኑ ስልጣንን በተመለከተ የነበረው public narratives ምን ይመስሉ ነበር የሚለውን ማየት በጣም ወሳኝ ነገር ነው። ምክንያቱም ምዕራፍ 1 ላይ እንደተመለከትነው መጽሐፉን ለመረዳት የግድ በዛ ዘመን የነበረው ምን አይነት ባክግራውንድ ነበር የሚለውን ማወቅ በጣም ወሳኝ ስለሆነ public narratives ምን ነበሩ ስልጣንን በተመለከተ የሚለውን ማወቅ በጣም ወሳኝ ነው። በዘመኑ public narratives ነበሩ፣ ህዝብ የሚያቃቸው የገነነ የስልጣን አመለካከቶች ነበሩ። በዘመኑ የነበረው አንዱ ንግርት የሚለው ቃል በጣም ከባድ ቃል ነው አይደለ? ንግርት ትንቢታዊ ነገር ያለው ወይም ደግሞ ወደፊት ይሆናል ተብሎ የሚነገር ነው። ባይ ዘ ዌይ እንደዚህ አይነት ንግርቶች ኢትዮጵያ ምድርም አሉ። ይሄና ይሄ ይሆናል፣ ያኛውና ይሄኛው ስልጣን ላይ ይመጣል፣ እንትና የሚባል ምናምን ስልጣን ላይ ይመጣል፣ ቴዎድሮስ የሚባል ንግርት ነበር ትዝ ይላችሁ እንደሆነ። ልክ እንደሱ በዛ ዘመን በአንደኛው ክፍለ ዘመን በአብያተ ክርስቲያናቱ ይኖሩ በነበረበት ዘመን ህዝቡ አንድ የሰማው ንግርት ነበር። ምን አይነት ንግርት? ትሮይ የምትባለው የግሪክ ከተማ ከወደቀች በኋላ የሜዲትራኒያንን ባህርና አካባቢውን ሁሉ የሚገዛ አገዛዝ ይመጣል የሚል ንግርት ነበር። ይህ ደግሞ ንግርት የተነገረው ዚዮስ በሚባል ጣዖት አማካኝነት ነው ይባላል። የግሪኮ ሮማን ጣዖት ማለት ነው። ስለዚህ ይህ አንዱ ንግርት በዛ ዘመን የነበረው public narrative ሁሉን የሚገዛ አንድ መንግስት፣ አንድ ስልጣን ይመጣል የሚል public narrative ነበረ። ህዝቡ የሚያቀው ህዝቡ በህዝቡ መካከል የገነነ ስለ ስልጣን አንድ መልከታ ነበር። በነገራችን ላይ ዚዮስ ማለት በብዙ ሰዎች ዘንድ ግማሽ አምላክ ግማሽ ሰው ነበር ተብሎ የሚታመን የግሪኮ ሮማን ጣዖት ነበር። በዘመኑ የታወቀ መፈክርም ነበረው ሰዎች ሁሉ ሚሉለት። ምን ሚል? ዚዮስ የነበረውና ዚዮስ ያለው ዚዮስ የሚመጣው ዚዮስ ሁሉን የሚገዛ ይባል ነበር። ስናነብ እንደሱ አይነት ነገር አንብበናል ቀደም። ያለ የነበረ የሚመጣ ሁሉን የሚገዛ አምላክ ዮሐንስ የሚለው በዛ ዘመን የነበረው አንዱ ንግርት ትርክት እሱ ነበር። እንዲሁም የሮማ አገዛዝ ሮማ በምትባለው አማልክት የተነሳ ፓክስ ሮማና የሮማ ሰላም የሚባለው ለህዝቦች ሁሉ ለልዩ ልዩ ቋንቋዎች ለነገዶች ለወገኖች ሁሉ የሚሆን ፍጹም ሰላም ፍጹም መረጋጋት ያመጣልናል የሮም መንግስት ሮማ የምትባለው አማልክት እንዲህ ታደርግልናለች የሚል ልክ እንደዚሁ ንግርት ነበር ትርክት ነበር። የሮም ቄሳሮች ቅድም መሲ ሲለን እንደነበረው የሮም ቄሳሮች አዳኝና ጌታ ብላችሁ ጥሩን የማለት ድፍረት ነበራቸው።
በነገራችን ላይ ዮሐንስ ምዕራፍ 13 እና ምዕራፍ 14 ላይ አውሬው ተሳዳቢ ነው የሚልበት ምክንያት ለዛ ነው። በዚህ አጋጣሚ አውሬው ማን እንደሆነ እንዲው ጫር ለማድረግ ነው። በተጨማሪም በየከተሞቹ እንደ ቤተ ጣዖትም እንደ ቤተ መንግስትም የሚታዩ ቤቶች የመገንባት ውድድር ነበር። ያሸነፉትም ከተሞች ከንጉሱ ስጦታ ይበረከትላቸው ነበር። በነገራችን ላይ ቅድም መሳይ ሲያነብ ከተመለከታችሁ ጴርጋሞን እንዲህ አይነት ውድድር ያሸነፈች ከተማ ነበረች። እና በዛ ከተማ እንደ ቤተ ጣዖትም እንደ ቤተ መንግስትም የሚያገለግል ምክር ቤት ነበር። እና በዛ ምክንያት ነው ጌታ ኢየሱስ ሲመለከተው የሰይጣን ዙፋን ያለበት ከተማ ውስጥ እንደምትኖር አቃለሁ ይለው። እነዚህ ቤተ ጣዖት የሚመስሉ ቤቶች ቄሳሩን ለመወከል እንዲሁም አምልኮ ለማቅረብ የክልል ምክር ቤት አይነት ናቸው። እነዚህን የመሳሰሉ የስልጣንን በተመለከተ በነበሩ ትርክቶችና ንግርቶች ባሉበት ዘመን ይኖር የነበረው ዮሐንስ እግዚአብሔር ስለ ስልጣን አዲስ እይታ ይሰጣል። በሚቀጥሉት ጥቂት ደቂቃዎች እርሱን ለመመልከት ነው የምንሞክረው ማለት ነው። ስለዚህ ስልጣን በእግዚአብሔር እይታ ምን ይመስላል? ምዕራፍ 4 ቁጥር 2 እንደዚህ ይላል፣ ወዲያው በመንፈስ ነበርኩ እነሆም ዙፋን በሰማይ ቆሟል፣ በዙፋኑም ላይ ተቀማጭ ነበር። ተቀምጦም የነበረው በመልኩ የኢያስጲድና የሲርዶን እንቁ ይመስል ነበር። በመልኩም መረገድን የመሰለ ቀስተ ደመና በዙሪያው ነበረ። በዙፋኑም ዙሪያ 24 ዙፋኖች ነበሩ። በዙፋኖቹም ላይ ነጭ ልብስ ለብሰው በራሳቸውም የወርቅ አክሊል ደፍተው 24 ሽማግሌዎች ተቀምጠው ነበር ይለናል። ዮሐንስ በሚገርም ሁኔታ ያየው ራእይ ውስጥ የተመለከተው ሌላ ምክር ቤት የሚመስል ነገር ነው። ምድር ላይ የቄሳር ምክር ቤት አለ አይደል? ቀድም የተመለከተው አሁን የሚያየው በሰማይ ሌላ ምክር ቤት አለ። 24 ዙፋኖች በዙሪያው የነበሩ፣ አንድ ደግሞ በመካከል የተቀመጠ ዙፋን። ይህ አይነቱ ስዕላዊ አገላለጽ ለዮሐንስ ይሁን ዮሐንስን ራእይ ለሚተረክላቸውና ለሚሰሙ በምድር ላይ ያሉትን በየክልል ያሉትን ምክር ቤቶች ወደ አይነ ህሊናቸው ያመጣቸዋል። እግዚአብሔር እያደረገ ያለው በምድር ላይ እየሆነ ባለው ዑነታ ነጸብራቅ ሰማያዊውን ሐሳብ ለዮሐንስ በዚያ ዘመን ለዮሐንስና በዚያ ዘመን ለነበሩ ቅዱሳን ያሳየ ነው። ነገር ግን በዙፋኑ ላይ የተቀመጠው ዙሪያው ካሉት 24 ዙፋኖች ላይ ከተቀመጡት ሁሉ ይለያል። ምክንያቱም ምዕራፍ 4 ቁጥር 2 ስለ 24ቱ ዙፋኖች ሳይሆን ስለ አንዱ ዙፋን እንደዚህ ይላል፣ ተቀምጦ የነበረው በመልኩ የኢያስጲድና በዙፋኑ ላይ ተቀምጦ የነበረው በመልኩ የኢያስጲድና የሰርዲኖንን እንቁ ይመስል ነበር። በመልኩ መረገድን የመሰለ ቀስተ ደመና በዙፋኑ ዙሪያ ነበር ይላል። እነዚህ የተዘረዘሩት የከበሩ ድንጋዮች የድንጋይ አይነቶች ከአይን ከመታየት በላይ የሆነውን በአፍም ከመገለጽ በላይ የሆነውን በዙፋኑ ላይ የተቀመጠውን ለማወደስ ዮሐንስ የተጠቀመባቸው የሰው ቃላት ናቸው። ግን በዙፋኑ ላይ የተቀመጠው ከሰው ቃላት በላይ መሆኑን የሚያሳይ ነው። ምን ለማለት ነው? ይህ ዙፋን ወይም ይህ ስልጣን በሰማይ ያየው ማለት ነው። ታይቶ በማይታወቅ ውበት፣ ተሰምቶ በማይታወቅ መደነቅ የተሞላ ነው። ነገር ግን ደግሞ ዙፋኑ ዙሪያ ቀስተ ደመና ይታያል። ምናልባት አንባቢዎቹ አይሁዳውያን ስለነበሩ ትርጓሜው ምን አይነት ትርጓሜ ሊኖረው ይችላል? ቀስተ ደመናው በዘፍጥረት ምዕራፍ 9 መሰረት የእግዚአብሔር የምህረቱን ቃል ኪዳን የሚያሳይ ምልክት ነው። እጅግ በጣም በከበረ ውበት፣ እጅግ በጣም በገዘፈ ውበት ውስጥ ብቻ ያለ ሳይሆን የእግዚአብሔርም ምህረት ከዙፋኑ ላይ ይታያል። ዙፋኑ ላይ የተቀመጠው ግን ማን ነው? ኔሮ ነው? ኔሮ ቄሳር ማለት ነው። በሮም የነበረው ቄሳር ነው? አይመስልም። ዶሚሽያን ነው? አይመስልም። ወደር የሌለው በዩኒቨርስ ምክር ቤት ዩኒቨርስ ሁሉ ተስማምቶ ያገነነው አውግስጦስ የሚባል ንጉስ ነበራቸው ሮማውያን ባይ ዘ ዌይ። እና የአውግስጦስ ቄሳር ነው? አይመስልም። ዙፋኑ ላይ የተቀመጠው እስካሁን በስም ማን እንደሆነ ባናውቅም
በመዕራፍ 4 ቁጥር 5 ላይ ግን ፍንጭ የሚመስል ነገር ይሰጠናል በዙፋኑ ላይ ስለተቀመጠው ስሙን መጥራት የከበደው ከዙፋኑም መብረቅና ድምጽ ነጎድጓድ ይወጣል በዙፋኑም 7 የእሳት መብራቶች ይበሩ ነበር ይሄ ነው ፍንጩ እነርሱም 7ቱ የእግዚአብሔር መናፍስት ናቸው ይላል በዮሐንስ ራእይ ምዕራፍ በዮሐንስ ራእይ መጽሐፍ ላይ 7 በጣም በተደጋጋሚ ተጠቅሶ የሚገኝ ቁጥር ነው ሙሉነትን የሚያመለክት ነው 7 የሚለው ቃል ራሱ ከየት ነው የመጣው ሲባል ሰንበት ከሚለው ቃል ነው የመጣው ምክንያቱም አንድ ፉል ሳይክል አ ዊክ የሚባለው አልቆ ወደ ሌላኛው የሚገባበት ሙሉ የሚሆንበት ቀን ስለሆነ ስለዚህ ዮሐንስ ይያለ ያለው ምንድነው ሙላት የሚታይበት የእግዚአብሔር ዙፋን ነው ይያለ እርግጠኛ ካልሆናችሁ ግን ትንሽ ገፋ እናደርግና ማን እንደሆነ ማየት እንችላለን ምዕራፍ 4 ቁጥር 6 እስከ 8 አንብበን እንደዚህ ይላል በዙፋኑም ፊት ብርሌ የሚመስል የብርጭቆ ባህር ነበር በዙፋኑ መካከል በዙፋኑም ዙሪያ በፊትና በኋላ አይኖች የሞሉባቸው 4 እንስሶች ነበሩ ፊተኛው እንስሳ አንበሳን ይመስላል ሁለተኛው እንስሳ ጥጃን ይመስላል ሶስተኛው እንስሳ እንደ ሰው ፊት ነበረው አራተኛው እንስሳ የሚበረው ንስር ይመስላል አራቱ እንስሳዎች እያንዳንዳቸው 6 ክንፎች አሏቸው በዙሪያቸውና በውስጣቸው አይኖች ሞልተውባቸዋል ያስፈራል ያልነው ይሄን ነው ከዛስ ቅዱስ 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 የነበረውና ያለ የሚመጣውም ሁሉን የሚገዛ ጌታ አምላክ እያሉ ቀንና ሌሊት አያርፉም ነበር ይላል ይህን ምንባብ ለሚሰሙ አይሁዳማኞች በዙፋኑ ላይ የተቀመጠው በሚከተሉት 3 ምክንያቶች ምክንያት በእርግጥ ልዑል አምላክ የእስራኤል አምላክ ሆነውን እግዚአብሔርን እንደሚያመለክት ግልጽ ነው የመጀመሪያው የብርጭቆ ባህር ምን ነው የሚያመለክተው ሲባል እንዲህ አይነት ገንዳ የሚገኘው የሰለሞን መቅደስ ውስጥ ነው ስለዚህ እያየ ያለው ዮሐንስ ምንን ያመለክታል የባህር አለ በብርጭቆ የተሰራ ባህር አለ የሚለው most likely ያመለክታቸው ያለው ቴምፕል ውስጥ ነው ያለ ነው ማለት ነው ሁለተኛው እንስሶች በዚህ መንገድ የተጠቀሱት ወይም የተገለጡት የት ነው ሲባል በሕዝቅኤል ምዕራፍ 1 ከቁጥር 1 እስከ 24 ላይ ነው የእግዚአብሔር ዙፋን ባቢሎን ማነው ሕዝቅኤል ባቢሎን በነበረበት ወቅት የእግዚአብሔርን ዙፋን ሲያየው እነዚህን የመሳሰሉ 4 እንስሶች በሕዝቅኤል ምዕራፍ 1 ቁጥር ከቁጥር 1 እስከ 24 ላይ ይታያል ስለዚህ እየሰሙ የነበሩት ሰዎች እርግጠኛ የሚሆኑት ነገር ምንድነው በዙፋኑ ላይ ያለውማ በዛ በብሉይ ዘመን የተገለጠው እግዚአብሔር ራሱ ነው በስልጣኑ ላይ ያለው ሚለውን ይያዩ ነው ሶስተኛው ቅዱስ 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 የሚል አምልኮ ከዚህ በፊት እናቃለን የት ነው እናቀው ኢሳይያስ ምዕራፍ 6 ለምን ኦዚያን በሞተበት ዓመት የእስራኤል ንጉስ ኦዚያን በሞተበት ዓመት እግዚአብሔር ራሱ ለኢሳይያስ ሲገልጥ መላእክት ምን ይያሉት ነበር ቅዱስ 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 ይያሉት ነበር በእነዚህ 3 ምክንያቶች ዙፋኑ ላይ የተቀመጠው ማን እንደሆነ እነዚህ ሰዎች ይገባቸዋል ስለዚህ በዙፋኑ ላይ የተቀመጠው ራሱ ልዑል እግዚአብሔር የእስራኤል አምላክ እግዚአብሔር እንደሆነ እንመለከታለን ነገር ግን ካስተዋልን በደንብ በዚህ ምንባብ ውስጥ አንድ አስገራሚ ኮምቢኔሽን እናያለን እርሱ ምንድነው ቅዱስ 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 የሚለው ለእግዚአብሔር የተጠቀመበትን ሐሳብ ይሄንን ዝማሬ ተከትሎ የነበረውና ያለው የሚመጣው ሁሉን የሚገዛ ጌታ አምላክ ይላል ይህ አባባል ምንድነው ያሳየን ያለው በዘመኑ የነበሩት የግሪክ ሮማን ማህበረሰብ ዚዮስን ነበር ቀድም እንደተናገርኩት ዚዮስ የነበረው ዚዮስ ያለው ዚዮስ የሚመጣው ዚዮስ ሁሉን የሚገዛ ጌታ ሚለው ምን ይያለን ነው ዮሐንስ ስለዚህ ዮሐንስ በራእዩ አንዱ ያየው ነገር አንዱ ምስክርነቱ በዛ ዘመን አንዱ ህዝብ ሊያውቅ የሚገባው ምስክርነት ምንድነው ሲባል ለቅዱሳኑ እየነገራቸው ያለው የነበረው ሁሉን የሚገዛ የእስራኤል አምላክ ነው ይያለ ነው ምስክርነት ይሄ ነው
ስለዚህ በዮሐንስ ራእይ ላይ ለቅዱሳኑ ያሳየው ያለው ዛሬም እኛ ማየት የሚገባን ፕሮፐር የስልጣን አመለካከት ያስፈልገናል። በዮሐንስ ዘመን የተንሻፈፈ የስልጣን አተያይ ነበር። እርሱም ዚዮስን የሚያመልክ ቄሳርን የዩኒቨርስ አምላክ የሚያደርግ ወደ አምልኮተ ሰው የተቃረበ የስልጣን አተያይ ነበር። ፓብሊክ ናሬሽን እሱ ነው የሚያመለክተው። ዮሐንስ በፍጥሞ ደሴት ሆኖ የሚመለከተው ይህንን የፓብሊክ ናሬሽን የሚሞግት ለዚህ ፓብሊክ ናሬሽን ለዚህ በህዝቡ ዘንድ ለገነነ አመለካከት ስልጣን ፕሮፐርሊ ሲታይ እንዲህ ነው ብሎ ያሳየ ያለው ሰማያዊውን ስልጣን ነው። ክርስትና በመድር ላይ ላለ የትኛውም አይነት የሰዎች ማህበራዊ ፖለቲካዊ ኢኮኖሚያዊና ማናቸውም ህይወትን የሚመለከቱ ጉዳዮች መለኪያ ሊሆን የሚችል የእግዚአብሔርን እይታ የሚሰጥ እምነት ነው። ደግመዋል። ክርስትና is not dead. ክርስትና relevant ነው። ክርስትና ስለ ሰዎች ማህበራዊ ነገር የሚናገረው ነገር አለ። ክርስትና ስለ ፖለቲካው የሚናገረው ነገር አለ። ክርስትና ስለ ፖለቲካው የሚናገረው ስለ ኢኮኖሚው የሚናገረው ነገር አለ። ስለ የትኛውም የህይወት ክፍሎች የሚናገረው ነገር አለ። ክርስትና ስለ ቸርች ጉዳይ ብቻ አይደለም። ክርስትና ዓለምን እየተመለከተ ስለ ዓለም የሚናገረው ነገር አለ። ትንቢታዊ ድምጽ ይባላል። እውነተኛ ምስክር ማለት እሱ ነው። የክርስቶስ አካል የሆነችው ቤተክርስቲያን እንዲህ አይነቱን መለኪያ የአተያይ መለኪያ ለዓለም ስታስተዋውቅ ትንቢታዊ ሚናዋን ተጫወተች የምንለው ያኔ ነው። ለዛ ነው የራእይ መጽሐፍ ትንቢታዊ ባህሪ አለው የምንለው። በተጨማሪም ዮሐንስ እዚህ ምንባብ ላይ ካየው ራእይ ዙፋኑን ከበው ከቆሙት እንስሳት ጋር በተገናኘ አንዳንድ የሚናገረው ነገር አለ። በዚህ እንስሳቶቹ ማንን ለማድመቅ ነው የቆሙት ሲባል በዙፋኑ ላይ ያለውን ለማድመቅ ነው የቆሙት። 24ቱ ማንን ለማድመቅ ነው የተቀመጡት ሲባል በዙፋኑ ላይ የተቀመጠውን ለማድመቅ ነው የቆሙት። አራቱ እንስሶች ምንን ያመለክቱ ይሆን? አራት መሆናቸው የዓለምን አራቱን አቅጣጫ ሊያመለክት ይችላል። አሁን ይሄንን አላብራራውም። ምዕራፍ 6 እና ምዕራፍ 7 ከዛ በኋላም ያሉትን ክፍሎች ስንመለከት አራቱ አቅጣጫዎች ላይ መላእክትም ቆመው ስንመለከት ምድርን ሁሉ የሚሸፍንን ነገር ያመለክታል። ዓለምን ሁሉ ማለት ነው። እናም እነዚህ እንስሳት አይን የተሞሉ ናቸው። by the way አይን የተሞሉ መሆናቸው አያስገርም። ለምን? ራእይ ስለምንድን ነው ብለናል? ስለማየት ነው ብለናል። ስለዚህ አይን የተሞሉ ናቸው። ይህ ደግሞ የእግዚአብሔር ዙፋን ሁሉን የሚያይ ሁሉን የሚያውቅ መሆኑን የሚያሳይ ነው። እንዲሁም ደግሞ እነዚህ እንስሶች 6 ክንፍ ያላቸው መሆናቸውን 2 ክንፍ በዛ ዘመን ካለው በንስር ከሚገለጠው የሮም አገዛዝ በላይ የበረታና ኃይለኛ ስልጣንን የሚያሳይ ነው። 6 ክንፍ ራእይ ምዕራፍ 4 እና ምዕራፍ 5 የስልጣን ባለቤት ዳኛ አዳኝ የተገለጠበት ምዕራፍ ነው። ለታላቁ ባለ ስልጣን አዳኝም የሚገባውን አምልኮ የቀረበበት ቦታም ነው። ደግሞ እንስሶቹ ምዕራፍ 4 ቁጥር 9 እስከ 11 እንስሶቹ በዙፋኑ ላይ ለተቀመጠው ይላል ከዘላለም እስከ ዘላለም በህይወት ለሚኖረው ለእርሱ ክብርና ውዳሴ ምስጋናን በሰጡት ጊዜ 24ቱ ሽማግሌዎች በዙፋኑ ላይ በተቀመጠው ፊት ወድቀው ከዘላለም እስከ ዘላለም በህይወት ለሚኖረው እየሰገዱ ጌታችንና አምላካችን ሆይ አንተ ሁሉን ፈጥረሃል ስለ ፈቃድህም ሆነዋልና ተፈጥረውማልና ክብር ውዳሴ ኃይልም ልትቀበል ይገባሃል እያሉ በዙፋኑ አክሊላቸውን ያኖራሉ ይለናል። የሚገርም አምልኮ ነው። ለምንድን ነው ግን እግዚአብሔር የባለ ስልጣኖች ሁሉ ባለ ስልጣን ነው ብሎ ዮሐንስ የሚመሰክረው? እዚህ አምልኮ ውስጥ ታዩታላችሁ። እግዚአብሔር የስልጣኖች ሁሉ የመጨረሻው ባለ ስልጣን ለምን እንደሆነ በአምልኮ መካከል ይጠቀሳል። እንዲህ በማለት ጌታችን አምላካችን ሆይ አንተ ሁሉን ፈጥረሃል ስለ ፈቃድህም ሆነዋል ተፈጥረውማልና ይላል። እግዚአብሔር የሁሉ ነገር ባለ ስልጣን የሆነበት ማንዴቱ ምንድነው ሲባል ሁሉን ፈጥሯልና። እግዚአብሔር አምላክ የተባረከ ይሁን።
እንዲህ አይነት አምልኮ አላማራቸውም ሁሉም ፈጥራሃልና በፈቃድህም ደግሞ ተፈጥሯል የሚል ማለት ነው የእግዚአብሔር ስልጣን አሁንም ደግሞ አለው የእግዚአብሔር ስልጣን የሚመነጨው ከስልጣኖች ሁሉ በላይ ባለ ስልጣን መሆኑ የሚመነጨው ሁሉን በፈቃዱ ከመፍጠሩ የተነሳ ነው ታዲያ ዮሐንስ ምን ይላል ነው እነዚህ ሶስት መልእክቶች ያስተላልፈ ይመስለኛል የመጀመሪያው ምዕራፍ 4 ላይ የስልጣን ሁሉ ቁንጮ ወደረለሽ ባለ ስልጣን የስልጣን ሁሉ ባለቤት አንዱ እግዚአብሔር ነው ይላል ነው ሁለተኛው ይህ እግዚአብሔር ደግሞ ከማንም በላይ አዋቂና ብርቱ ነው ይላል ነው ሶስተኛው የእግዚአብሔር ስልጣን የሚመነጨው ሁሉን በፈቃዱ ከመፍጠሩ ጋር የተገናኘ ነው ይላል ነው ስለዚህ ማንንም ፍጡር ሆኖ የማንኛውንም ሌላ ፍጡር ማለትም ዚዮስም ሆነ ኔሮ ቄሳር ዶሚሽያን ቄሳር አውግስቶስ ቄሳር ፍጹም መገዛትን ከፍጥረት መጠበቅ መጽሐፉ እንደሚለው ስድብ ነው እንኳን ሊጠይቅ ሊያስብ አይገባውም ፍጡር እንግዲህ ዘመን ተሻጋሪ መስክርነት ይሄ ነገር አለ ዛሬም በዘመናችን ለምን መስክረው የሚገባው ከስልጣኖች ሁሉ በላይ ሆነ ባለ ስልጣን ማን ነው? እስቲ እግዚአብሔር በሉ።